ሳላውቅ ነፍሴ ኦ በሰረገላ አስቀምጣት ወስዶ በከበረው ስፍራ ድንገት ሳላውቅ ነፍሴ ኦ በሰረገላ አስቀምጣት ወስዶ በከበረው ስፍራ አዲስ አዲስ ነገር በህይወቴ ሲጨመር ልክ እንደ ባለ ማይረግ ሰው ቆጠርከኝ አይሌን አደስከው ይሆናል ያልከው ይሆናል ይሆናል የተናገርከው ይሆናል ይሆናል እንዴት አልልም ይሆናል ይሆናል ለምን አልልም ይሆናል ይሆናል አዲስ አዲስ ነገር በህይወቴ ሲጨመር ልክ እንደ ባለ ማይረግ ሰው ቆጠርከኝ አይልን አደስከው ይሆናል ያልከው ይሆናል ይሆናል የተናገርከው ይሆናል ይሆናል እንዴት አልልም ይሆናል ይሆናል ለምን አልልም ይሆናል ይሆናል አዲስ አዲስ ነገር በህይወቴ ሲጨመር ልክ እንደ ባለ ማይረግ ሰው ቆጠርከኝ ኃይሌን አደስከው ይሆናል ያልከው ይሆናል ይሆናል የተናገርከው ይሆናል ይሆናል እንዴት አልልም ይሆናል ይሆናል ለምን አልልም ይሆናል አቤት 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 አዲስ አዲስ ነገር በህይወቴ ሲጨመር ልክ እንደ ባለ ማይረግ ሰው ቆጠርከኝ አይልን አደስከው ይሆናል ያልከው ይሆናል ይሆናል የተናገርከው ይሆናል ይሆናል እንዴት አልልም ይሆናል ይሆናል ለምን አልልም ይሆናል እምነቴን አልጥልም አሜን አሜን አልጠራጠርም አሜን አሜን እሱ ይሁን ካለ አሜን አሜን አይሆንም አልልም አሜን አሜን እምነቴን አልጥልም አሜን አሜን አልጠራጠርም አሜን አሜን እሱ ይሁን ካለ አሜን አሜን አይሆንም አልልም ይሆናል ያልከው ይሆናል ይሆናል የተናገርከው ይሆናል ይሆናል እንዴት አልልም ይሆናል ይሆናል ለምን አልልም ይሆናል ይሆናል አዲስ አዲስ ነገር በህይወቴ ሲጨመር ልክ እንደ ባለ ማይረግ ሰው ቆጠርከኝ አይልን አደስ ይሆናል ያልከው ይሆናል ይሆናል የተናገርከው ይሆናል ይሆናል እንዴት አልልም ይሆናል ይሆናል ለምን አልልም ይሆናል አሜን አሜን ብዬ አሜን ብዬ ቃሉን ተቀብዬ አሜን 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 ነው እያልኩ አሜን አሜን ስንቱን ተሻገርኩ ይሆናል ያልከው ይሆናል ይሆናል የተናገርከው ይሆናል ይሆናል ለምን አልልም ይሆናል ይሆናል
ብዬ አሜን ብዬ ቃሉን ተቀብዬ አሜን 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 ነው ያልኩ አሜን አሜን ስንቱ ተሻገርኩ ይሆናል ያልከው ይሆናል የተናገርከው ይሆናል ይሆናል እንዴት አልልም ለምን አልልም ያበረን ታላቅነት የምናወጅበት ለሕሙማን የሚጸልይበት በተለያዩ እስራቶች ያሉ የሚጠበቁ ቅዱስቱና ባለመለ ጀፖሽታ ኃይልና ሰብ ላንቴና ለመጨረሻ ጊዜ ለቃቁታ ዛሬ
እሁድ ጥር 8 ጠዋት ከ3 ሰዓት እስከ 7 ሰዓት እንዲሁም ከሰዓት ከ9 ሰዓት እስከ 1 ሰዓት በፕሮግራሙ ላይ የሚያገለግሉ አገልጋዮች የቤተ ክርስቲያኒቱ ዋና መጋቢና ባልራይ መጋቢ ዳኛቸው ባል ሐዋርያው ይዲዲያ ጳውሎስ እንዲሁም ዘማሪዎች ዘማሪ ይስሐቅ ሰዲቅ ዘማሪ በረከት ዓለም የቤተ ክርስቲያኒቱ የአምልኮ ሠራዊት አድራሻ ኤራ መብራት ኃይል ሎክማዲያ ወረድ ብሎ ባለው ሁለተኛው ክፍል 50 ሜትር ገባ ብሎ